ሰላም እንዴት ናችሁ? በዛሬው ቪዲዮ frames of reference የሚሉትንና አንዳንድ ሐሳቦችን እናያለን። You have already met several frames of reference in your studies. For example, coordinate grids in maths. በፊዚክስ ውስጥ የአካላትን እንቅስቃሴ ለማጥናት ወይም ለማወቅ የግድ frames of reference ያስፈልገናል። የአካላትን ፖዚሽን፣ እንቅስቃሴ፣ ሁሉንም ነገር የምንለካ ከሆነ frames of reference በመነሳት ነው። ኦኬ ከሆነ ፖይንት ጋር ሪሌት እያደረግን ነው፣ እያገናኘን ነው ወይም እያጣቀስን ነው የምንናገር። ስለዚህ frames of reference የምንለው ነገር ምንድነው? It is a rigid framework, rigid የሆነ framework ነው, or it's a coordinate system that can be used to measure the motion of an object. የአንድን አካል motion measure ማድረግ ከፈለጋችሁ or የአንድን አካል position ማወቅ ከፈለጋችሁ ምን ያስፈልገናል? frames of reference or reference frame ያስፈልገናል። reference frame በመጠቀም የአካላትን እንቅስቃሴ፣ የአካላትን መገኛ ቦታ መናገር እንችላለን። ስለዚህ it's a rigid framework or coordinate system that can be used to measure the motion of an object. ሌላው ወደ ቴክስታቸው ሐሳብ ስንመጣ when you observe something የሆነ ነገር ብንመለከት ወይም የሆነን አንድ እንቅስቃሴ መለካት ብንፈልግ you use a frame of reference. የግድ reference frame መጠቀም ያስፈልገናል። You should have concluded from activity 3.1 ይላል። activity 3.1 ለእናንተ ተዋዋለሁ። በዛ ዙሪያ ከጓደኞቻችሁ ጋር ተወያዩበት። but አስፈላጊው ነገር ምንድነው? የአንድን አካል እንቅስቃሴ ወይም መገኛ ቦታ ለመለካት አንድ የሚያስማማን frames of reference ያስፈልገናል። You need an agreed frames of reference so that everyone can understand each other's. ካለበለዛ እያንዳንዱ የየራሱ የሆነ reference frame ከወሰደ በአንድ አካል እንቅስቃሴ ብትጠያየቁ ወይም የአንድን አካል እንቅስቃሴ ኳልኩሌት ወይም ሜዠር አድርጉ ብትባሉ ልትስማሙ አትችሉም። አንድ አይነት ሶሉሽን ሊሆን አይችልም። ስለዚህ ምን ማድረግ አለብን? መጀመሪያ አንድ አይነት frames of reference ሊኖረን ይገባል። If people use different frames of reference, their observation will not be the same. እሱን ነው የሚያሳይ። ለዚህ የሚሆን አንድ ጥሩ ምሳሌ እኔ ላስቀምጥ። እናንተ activity 3.1ን ተወያዩበት። ለምሳሌ ከዚህ ያለውን ፊገር እንውሰድ። This is the tree. ይሄ ዛፍ ነው ልበል። ይሄ ልጅ ደግሞ ስሙ አቤል ነው። እዚህ ጋር እንደምታዩት ከዛፉ ጥግ ቆሟል። and this is a bus. ከባሱ ውስጥ እንደምታዩ ሁለት ሰዎች አሉ ባሱ ላይ። ኦኬ ሰለሞንና ዳዊት የሚባሉ እንበል። then አቤልና ዳዊት እንደዚህ አይነት ጥያቄ ቢጠየቁ ሰለሞን እየተንቀሳቀሰ ነው ወይስ አይደለም ተብሎ ቢጠየቁ ወይም የሰለሞንን ቬሎሲቲውን ሜዠር አድርጉ ተብሎ ቢጠየቁ ምን አይነት መልስ ይኖራቸዋል? አቤልና ዳዊት። ኦኬ ዳዊት በመኪናው ፍጥነት ከሰለሞን ጋር አብረው እየሄዱ ነው። ስለዚህ ዳዊት ምንድነው የሚያደርግ? ዞር ብሎ ሰለሞንን ያየዋል። ቁጭ ብሏል ባሱ ውስጥ። ስለዚህ ቁጭ ስላለ the velocity of ሰለሞን 0 ይላል፣ እየተንቀሳቀሰ አይደለም። ከምን አንፃር ነው ያየው? relative to the bus. ኦኬ ይሄንን ኮንሲደር እንድታረጉ። relative to the bus ዳዊት የሚያይ ከባሱ አንፃር ቢሆን፣ ኦኬ ይሄ ባስ ሙሉ ውጩን የማያሳይ ቢሆን ሰለሞን ምን ብሎ ነው ያለው? ተቀምጦ ነው ያለ። ስለዚህ ሰለሞን እየተንቀሳቀሰ አይደለም ወይም ቬሎሲቲው የሰለሞን 0 ነው ብሎ ነው የሚመልሰው ዳዊት። ኦኬ ዞር ብሎ አይቶ። አቤል ግን relative to this tree ቢያየው ሰለሞንን ከዚህ ዛፍ አንፃር ይሄንን ሰለሞንን ቢመለከት እየሄደ ነው with the velocity of the bus። ስለዚህ እየተንቀሳቀሰ መሆኑን መናገር ይችላል ማለት ነው። ሉክ አሁን ሐሳቤን እንድትረዱልኝ የምፈልግ አቤል ይሄ ዛፍ ነው ሪፈረንስ ፍሬሙ፣ ዳዊት ሪፈረንስ ፍሬሙ ባሱ ነው። ኦኬ relative to the bus ነው የሚናገር። አቤል ደግሞ relative to the tree ነው የሚናገር። አቤል ሰለሞንን እየተንቀሳቀሰ ነው ብሎ ሲናገር፣ ዳዊት ደግሞ relative to the bus ሰለሞን እየሄደ አይደለም ይላል። ምክንያቱም እዚህ ጋር ያለው ሪፈረንስ ፍሬሜ tree ነው፣ እዚህ ጋር ያለው ሪፈረንስ ፍሬሜ ባስ ነው። ከባሱ አንፃርና ከዛፉ አንፃር ሪሌት አድርገን የአንድን አካል እንቅስቃሴ ስንናገር የተለያየ መልስ ተገኘ። ስለዚህ እንዲያስማማን አቤልና ዳዊት በሰለሞን እንቅስቃሴ ቢወያዩ ወይም ቢጠያየቁ አንድ አይነት መልስ ሊሆን አይችልም። ምክንያቱም የተጠቀሙት ሪፈረንስ ፍሬም የተለያየ ነው። በዚህ ምክንያት አንድ አይነት
የሆነ ሪፈረንስ ፍሬም ያስፈልገናል የአንድን አካል እንቅስቃሴ ለመለካት አክቹአሊ ሪፈረንስ ፍሬም የምለው ሪጂድ ፍሬምወርክ ነው ተብሏል ቴክስታችሁ ላይ ግን አንድ አካል በኮንስታንት ቬሎሲቲ ሲሄድ ያንን እንደ ሪፈረንስ ፍሬም መጠቀም እንችላለን እሱ ሌላ ነገር ነው እንዳይወሳሰብ ከመወሳሰቡ ውጪ ከሌቭሉ እንዳልወጣ ይሄ ሲምፕል ኦብዘርቬሽን የተለያየ ፍሬምስ ኦፍ ሪፈረንስ በመጠቀማችን ምክንያት የተለያየ ሪዛልት እንደምንደርስ ያሳያል ስለዚህ ምን ማለት ፈልጌ ነው የአንድን አካል እንቅስቃሴ ለመለካት አንድ የሆነ ሪፈረንስ ፍሬም ያስፈልገናል እሱ ነው ልላችሁ የፈለኩት ሪፈረንስ ፍሬም የምንለው ደግሞ it's a rigid framework or a coordinate system ተብለናል በፊዚክስ ውስጥ አትሊስት በሜካኒክስ እንደ ሪፈረንስ ፍሬም የምንጠቀመው ኮኦርዲኔት ሲስተም ነው ኮኦርዲኔት ሲስተም ኦኬ ኮኦርዲኔት ሲስተም ነምበር ላይን ሊሆን ይችላል ሲንግል ነምበር ላይን or xy plane ሊሆን ይችላል or 3 dimensional coordinate system ሊሆን ይችላል እነዚህን ተጠቅመን የአንድን አካል እንቅስቃሴ መገኛ ቦታ and everything መናገር እንችላለን ማለት ነው ስለዚህ ከዚህ ጋር አያይዘን አንዳንድ ሐሳቦችን እንነጋገር position የሚለውን ሐሳብ እንይ an object's position is its location in a certain space relative to some point ነው ኦኬ የሆነን አካል መገኛውን ቦታ መናገር ነው በስፔስ ውስጥ የት ላይ ነው ያለው relative to some point ኦኬ ለምሳሌ this is a number line ብዬ ይሄ x coordinate ነው x axis ነው this is the origin ብል 1 2 3 the right side of the x axis positive ነው and the left side negative ነው -2 -3 እያለ ይቀጥላል then የሆነ ኦብጀክት እዚህ ጋር ባስቀምጥ this is 4 ኦኬ የሆነ ኦብጀክት እዚህ ጋር ባስቀምጥ ይሄ ኦብጀክት የት ላይ ነው ያለ ተብዬ ብትጠየቅ መናገር እችላለሁ ኦኬ ሎኬት ማድረግ እችላለሁ to locate an object means to find its position ነው ሎኬት ማድረግ ማለት which means positionን መናገር እንችላለን ማለት ነው relative to some reference point አሁን በእንደዚህ አይነት የነምበር ላይን reference point the origin of this number line ነው ስለዚህ ምን ያህል ርቋል ይሄ x በሜትር ከሆነ 3 ሜትር ላይ ነው ያለው ማለት ነው relative to this origin ሌላ ኦብጀክት ከዚህ ጋር ቢቀመጥ on the left side of the origin የት ላይ ነው ያለው -2 ሜትር ኦኬ ከኦሪጂኔ በሌፍት ሳይድ ነው ያለ ያልኩ ነው ይሄኛው ደግሞ 3 ሜትር በኦሪጂኑ ራይት ሳይድ ነው ያለው so by using a coordinate system or number line we can locate the position of an object ስለዚህ position የምለው an object's position is its location in a certain space to some reference frame ነው ስለዚህ ለዚህ ነምበር ላይን ሪፈረንስ ፍሬም ኦሪጂን አርጌ የአካላትን መገኛ መናገር እንችላለን ስለዚህ this origin እንደ ሪፈረንስ ፍሬም ነው ኦኬ ፍሬምስ ኦፍ ሪፈረንስ ነው ከዚህ ያስቀመጥኳቸውን ኦብጀክቶች ሎኬሽን ለመናገር this one is a reference frame or frames of reference ኦኬ ይሄ ነው frames of reference ኦሪጂኑ በዚህ መልኩ የአካላትን ፖዚሽን መናገር እንችላለን በዚህ ቶፒክ ውስጥ activity 3.2 አይተን እንሂድ a body has a displacement of 10 meter at an angle of 30 degree to the horizontal ይልና is this enough information to describe the displacement uniquely displacementun በተለየ መንገድ ዲፋይን ለማድረግ የተሰጠናቸው ነገሮች ዲስፕሌስመንቱን ዩኒክሊ ዲስክራይብ ለማድረግ ወይም ለመግለጽ ወይም ኢንፎርሜሽኑን ለማስተላለፍ በቂ ነው ወይ ነው የሚል obviously it's not enough okay ምክንያቱም xy ኮኦርዲኔት ላይ ልሳለው እና ላሳያችሁ x ኮኦርዲኔት ላይ ብቻ መሳል ትችላላችሁ then a displacement of 10 meter ነው የሚለኝ at an angle of 30 degree to the horizontal ስለሆነ አንደኛ ከዚህ ልነሳ እችላለሁ ይሄ 30 ዲግሪ ርቋል 10 ሜትር ነው ይሄ ማግኒቲዩድ ብዬ ማስቀመጥ እችላለሁ ወይም ደግሞ ይሄም ሊሆን ይችላል ኦኬ to the horizontal ስለሚል ወደ ሆሪዞንታሉ 30 ዲግሪ ይሄ 10 ሜትር ወይም እዚህኛው ላይ ሊሆን ይችላል ወደ ሆሪዞንታሉ 30 ዲግሪ ሆኖ ይሄ 10 ሜትር ወይም እንደዚህ ሊሆን ይችላል ይሄ 10 ሜትር ሆኖ ወደ ሆሪዞንታሉ ስለሚል ወደዚህ 30 ዲግሪ for possible result አለው ወይ ይሄኛው ሊሆን ይችላል ወይ ይሄኛው ሊሆን ይችላል ወይ ይሄኛው ሊሆን ይችላል ወይ ይሄኛው ሊሆን ይችላል so uniquely displacementን መናገር አንችልም ማለት ነው በxy coordinate system አምጥቼ ያሳያችሁ
ስለዚህ what additional information do you need? ምን አይነት additional information ያስፈልጋል? ዲስፕሌስመንቱን ዩኒክሊ በተለየ መንገድ የራሱ ብቻ ዲፋይን ለማድረግ ምን additional information ያስፈልጋል? ወይም እዚሁ ላይ እንደዚህ ላደርገው እችላለሁ። ከዚህኛው ላይ መጥቼ 30 ዲግሪ ኦኬ to the horizontal any point ሆሪዞንታሉ ላይ መነሳት እንችላለን። ምክንያቱም ሪፈረንስ ፍሬሙ አልተነገረንም። ስለዚህ አንደኛ ምን አይነት ኢንፎርሜሽን ያስፈልገናል? ሪፈረንስ ፍሬሙ ከኦሪጂኑ አንፃር መለካት አለበት ከተባለን አሁን እኔ እንደሰራሁት ኦሪጂኑ ላይ የተነሳችሁ ትለካላችሁ። ሪፈረንስ ፍሬሙም ብቻ በቂ አይደለም። ኦኬ ምን መሰጠት አለበት? what would be a better way of expressing the displacement የሚላለ it's better to give in component form. ኦኬ በኮምፖነንት ፎርም ብንሰጠው በተሻለ actually uniquely define ማድረግ እንችላለን። ለምሳሌ ፈርስት ኳድራንቱ ላይ ካለ ኤክስም ዋይም ፖዚቲቭ ነው የሚሆኑ። ስለዚህ ኤክስ እና ዋይ ኮኦርዲኔቶቹ ፖዚቲቭ ከሆነ ፈርስት ኳድራንቱ ላይ እንዳለ ይናገራል። ኤክስ ኔጌቲቭ ሆኖ ዋይ ፖዚቲቭ ከሆነ ሰከንድ ኳድራንቱ ላይ እንዳለ ይናገራል። ሁለቱም ኔጌቲቭ ከሆኑ ሰርድ ኳድራንቱ ላይ እዚህ ላይ እንዳለ ይናገራል። ኤክስ ፖዚቲቭ ሆኖ ዋይ ኔጌቲቭ ከሆነ ፎርዝ ኳድራንቱ ላይ እንዳለ ይናገራል። ኦኬ ዲስፕሌስመንት ቬክተራችን። ስለዚህ በኮምፖነንት ፎርም መስጠት ዲስፕሌስመንቶችንም አክሰለሬሽንም ሊሆን ይችላል ኤንድ ሶን በኮምፖነንት ፎርም ስንሰጥ ዩኒክሊ ዲፋይን እያደረግነው ነው ማለት ነው። ሶ በዚህ መልኩ ይሄንን ጥያቄ መመለስ እንችላለን። ግን ቴክስታችሁ ሐሳቡን ስለሚያነሳ እንየው። እንደዚህ ይላል you should have discovered from activity 3.2 that there are 4 possible positions for the body ይላል። እሱን አሳይቻችኋለሁ። ኤክስ ዋይ ኮኦርዲኔት ተወስዱና አንደኛው በዚህ ሳይድ፣ አንደኛው በዚህ ሳይድ፣ አንደኛው በዚህ ሳይድ፣ አንደኛው በዚህ ሳይድ 4 possible positions አላችሁ። when we are giving the displacements and velocities of objects we need a frame of reference that will describe the vector uniquely define ለማድረግ frames of reference ያስፈልገኛል። ይሄን origin we can take this origin as a reference frame እንደ reference frame መውሰድ እንችላለን። ይሄን one way of doing that is to give the vector in component form እዛ በኮምፖነንት ፎርም ቢሰጠን ለምሳሌ እዚህ ጋር 3 2 ቢባል ፈርስት ኳድራንቱ ላይ ነው ያለ፣ -3 2 ቢባል ሰከንድ ኳድራንቱ ላይ ነው ያለ፣ -3 -2 ቢባል ሰርድ ኳድራንቱ ላይ ነው ያለ፣ 3 -2 ተብለን ብንሰጥ ፎርዝ ኳድራንቱ ላይ ነው ያለ ማለት እንችላለን። ስለዚህ ኢን ኮምፖነንት ፎርም መስጠት ዲስፕሌስመንት ሊሆን ይችላል፣ ቬሎሲቲ ሊሆን ይችላል፣ አክሰለሬሽን ሊሆን ይችላል። በኮምፖነንት ፎርም መስጠት እነዚህን ኳንቲቲዎች ዩኒክሊ እንድንናገር እንድንገልጻቸው ያደርገናል። give the distance in the x direction and the distance in the y direction በቃ በx እና በy ያላቸው መጠን መናገር ዩኒክሊ ኳንቲቲውን እንድንገልጽ እንድንናገር ያደርገናል። ሶ ይሄንን ያሳያል ይሄ ኤግዛምፕል። ስለዚህ አእምሯችሁ ውስጥ መቀመጥ ያለበት አንድን አካል ሪፈረንስ ፍሬም ወስደን ነው ልንለካው የምንችለው and in component form መግለጽ ስለዛ ነገር ዩኒክሊ ወይም በተለየ መንገድ እንድንናገር ያግዘናል። ለምሳሌ ቴክስታችሁ ላይ እንደዚህ ተቀምጧል። let's take this point p እንውሰዳት። በኤክስ ምን ያህል ርቃለች 3፣ በዋይ ምን ያህል ርቋል 2። ስለዚህ እቺ p in component form ስንገልጻት 3 2 እንላለን። ኦኬ the first component የሚቀመጥ ማነው? x ኮኦርዲኔቱ ነው። then the second y ኮኦርዲኔቱን ታስቀምጣላችሁ። በዚህ ፎርም የዲስፕሌስመንት or የቬሎሲቲ any quantity ሊሆን ይችላል። በዚህ ፎርም በዚህ መንገድ ዲስክራይብ ማድረግ እንችላለን። a coordinate grid is a frame of reference አሁን እንደ ሪፈረንስ ፍሬም የተጠቀምነው እዚህ ጋር xy ኮኦርዲኔቱን ነው። እችን ኦሪጂን እንደ መነሻ ፖይንት አድርገን ከአንድ ላይ ግን ኮኦርዲኔት ግሪዱን እንደ ሪፈረንስ ፍሬም ወስደን ነው የዚችን ፖይንት p ሎኬሽን እየተናገርን ያለ ነው። you give the horizontal component of the coordinates of the point p before the vertical component ስለዚህ 3 the horizontal component ነው የሚያመለክት to the y component። በዚህ መልኩ ኮኦርዲኔት ግሪድን እንደ ሪፈረንስ ፍሬም በመጠቀም የአካላትን ፖዚሽን፣ ዲስፕሌስመንት፣ ቬሎሲቲ፣ አክሰለሬሽን ኤኒ ፊዚካል ኳንቲቲ መናገር እንችላለን። ሌላው ሐሳብ እዚህ ተናግሬ የሚሄደው what's the difference between distance and displacement ነው። እጅግ በጣም ስለሚያስፈልግ ነው ይሄን ሐሳብ ማነሳው። ኦኬ what's the difference between distance and displacement? distance means it's the path length of a journey ነው። እንዳለ ሄዳችሁበት መንገድ ስትለኩ ምን እንለዋለን? distance without considering the direction ማለት ነው። እሺ ዳይሬክሽንን ኮንሲደር ሳታረጉ መንገዱን ብቻ
የሄዳችሁበትን ፎሎ የሚያደርገውን አንድ አካል የሚንቀሳቀስበትን መንገድ ብቻ ኮንሲደር አድርገን ከለካን ዲስታንስ እንለዋለን። it's a scalar quantity okay it has only magnitude ብቻ ነው ያለው ዳይሬክሽን የለውም it's always positive ነው distance always positive ነው ኔጌቲቭ ሊሆን አይችልም ዜሮ ሊሆን ይችላል ምንም ካልተንቀሳቀሳችሁ ዲስታንሳችሁ ዜሮ ነው ኔጌቲቭ ግን ሊሆን አይችልም ዳይሬክሽንን ኮንሲደር የምናደርግ በዲስፕሌስመንት ስለሆነ it's always positive ነው and it depends on the path ነው በሄድንበት መንገድ አይነት ይወሰናል ኦኬ ምን እንለዋለን it depends on the path followed በመንገድ የሚወሰን ከሆነ ምን እንለዋለን distance but when you come to the displacement its definition is the change of position ነው የፖዚሽን ለውጥ ነው ይሄ ወርድ እጅግ በጣም ያስፈልጋል it's a change ነው mathematically changeን represent የምናደርገው በትራያንግል ምስል ነው ምን እንለዋለን it's a greek letter ዴልታ ነው የምትባል ግሪክ ሌተር ነች ዴልታ እንላታለን change of quantity ነው የሆነ ነገር change ሲያደርግ በዚህ መልኩ እንገልጸዋለን ስለዚህ change of position ስለሆነ position ብዙ ጊዜ represent የሚደረግ በኤስ ነው ኦኬ spatial location እንደማለት ነው p አናረጋውም positionን ምክንያቱም p በፊዚክስ ውስጥ ለሞሜንተም ሲምቦል ነው የምንሰጠው ስለዚህ ምን እንለዋለን spatial location በኤክስ በዋይ በዚህ እንዳልነው spatial location ስፔስ ላይ ሎኬት ማድረግ ከዛ በመነሳት ኤስ እንለዋለን ስለዚህ change of s ቢባል change of position እንደማለት ነው ዲስታንስ ከሆነ s ብቻ እናረጋለን ዲስፕሌስመንት ከሆነ s ከላይ አሮዋን እንጨምራለን ምክንያቱም displacement is a vector quantity vector መሆኑን ከላይ አሮ በማስቀመጥ መናገር እንችላለን it is independent of the path followed ነው በሄድንበት መንገድ ዲፔንድ አይሆንም it's only depends on the initial and the final points of the path ነው በመነሻና በመድረሻ ፖይንት ብቻ ነው ዲፔንድ የሚሆን ይሄ እንደዛ ከሆነ ምን እንለዋለን displacement distance ግን it depends on the path followed ነው በመንገድ በሄድንበት መንገድ ዲፔንድ ይሆናል then look አሁን ወደዚህ ሐሳብ እንምጣ in a straight line motion የመጀመሪያ ቶፒካችሁ የናንተ እያየነው ያለነው straight line motion ነው in a straight line motion distance and the magnitude of displacement are equal እኩል ነው የሚሆኑት this is the basic definition okay distance እና displacement መቼ ነው እኩል የሚሆኑ straight line motion ካለን they are equal ስለዚህ distance is equals to magnitude of displacement ማለት እንችላለን ለምንድነው ማግኒቱዱን የወሰድኩ ዳይሬክሽኑን እየተውኩት ነው ምክንያቱም ዲስታንስ ካልኩ it's a scalar quantity so ይሄኛውን ማግኒቱዱን ወስድና ከዲስታንስ ጋር አነጻጽረዋለሁ መቼ ነው እኩል የሚሆኑት እያልኩ ነው በስትሬት ላይን ሞሽን ጊዜ distance and displacement are equal but if the motion is in a curved path እንደዚህ አይነት path ቢሆን አሁን they are not equal the distance is not equals to the magnitude of the displacement distance ምለው ማግኒቱድ ብቻ ነው የዲስፕሌስመንትን ማግኒቱድን እየወሰድኩ ነው vertical var ይሄ ሁለት ላይን ያስቀመጥኩባቸው እንደዚህ ማግኒቱድ ማለት ነው Unit-2 የተማርነው ስለሚያስፈልግ ነው አያችሁ የተማርነው ቀድመን ቬክተርን ስለዚህ magnitude of displacement is not equals to the distance for the curved path የምንሄድበት መንገድ ቀጥተኛ ካልሆነ curved path ከሆነ distance እና displacement እኩል ሊሆኑ አይችሉም ኤግዛምፕል አይተን እንሂድ ይሄንን ፒክቸር ኮንሲደር እናርግ ይሄ የናንተ ቤታችሁ ነው እንበል this is your house and this is your school ይሄ ትምህርት ቤታችሁ ነው ኦኬ እና ከቤታችሁ ተነስታችሁ ወደ ትምህርት ቤታችሁ ለመሄድ የምትሄዱበት መንገድ ይሄ ቢሆን አንዴ ወደዚህ እዛ ወደዚህ እዛ ወደዚህ እዛ እንደዚህ ብላችሁ ትምህርት ቤታችሁ የምትገቡ ከሆነ ይሄ ቢሆን መንገዳችሁ ዲስታንሱ ምን ያህል ነው ዲስታንስ በዚህ ጊዜ ምንድነው የሚሆን በመንሄድበት መንገድ ነው ዲፔንድ የሚሆን ብለናል ከዚህ እስከዚህ ያለው ዲስታንስ አንድ የተለካላችሁ አንድ ከዚች እስከዚህ ያለው ዲስታንስ 2 ትደምራላችሁ ከዚህ እስከዚህ ያለው 3 እያንዳንዱን the path length የተባለው ይሄ ነው እያንዳንዱን እየለካችሁ ትደምራላችሁ ስለዚህ ቶታል ሌንግዙ ዲስታንስ እንለዋለን ማለት ነው but displacement ምለው ግን
it does not depend on the path ተብለናል። it depends on the initial and the final point ተብለናል። ከዚህ ነው የተነሳ ነው ይሄ ኢኒሻል ፖይንታችን ነው። መድረሻ ፖይንታችን ደግሞ ክላሳችን ቢሆን ሶ ምንድነው ማድረግ the shortest distance between the two point ነው ዲስፕሌስመንት ምለው። ይሄ ቀጥተኛ መስመር ስትሬት ላይኑን ምን እንለዋለን? ዲስፕሌስመንት። ኦኬ shortest distance ሁለቱን ፖይንቶች ስታያይዙ shortest distance ነው ዲስፕሌስመንት የሚባል። በሁለት ፖይንቶች መካከል ደግሞ shortest distance ስትሬት ላይኑ ነው። ሁለት ፖይንቶች ቢኖሯችሁ አጭሩ መንገድ ስትሬት ላይኑ ነው። እንደዚህ ብትሄዱ ረጅም ነው፣ እንደዚህ ብትሄዱ ረጅም ነው። ኤኒ ፓዝ እየተከተላችሁ ብትሄዱ ረጅም ነው። ይሄኛው መንገድ ከዚህ ጋር ብታነጻጽሩት ይሄኛው ነው አጭር። ይሄኛው መንገድ ከዚህኛው ጋር ብታነጻጽሩት ይሄኛው ነው አጭር። ይሄኛው መንገድ ከዚህ ጋር ብታነጻጽሩት ይሄ ነው አጭር። so the shortest path between the two point straight line ነው። ስለዚህ ዲስፕሌስመንት ምለው the initial and the final point የሚያገናኝ straight line ስለሆነ ዲስፕሌስመንት እንለዋለን። ይሄኛው ግን ዲስታንስ እንለዋለን። ኦኬ ሶ ይሄ ነው ቤዚክ ዲፈረንሳቸው። and distance ምለው ስኬለር ነው። displacement it's a vector quantity። ወዴት ሄዳችሁ toward this direction ሄድኩ። አቅጣጫ የግድ አብሮ መጨመር አለበት። ይሄንን ይመስላል የሁለቱ ዲፈረንስ። the other point desa unit of distance ምንድነው? ሜትር ነው። በሜትር ነው የምንለካው። ዲስፕሌስመንትንም በሜትር ነው የምንለካው። ኦኬ ዩኒታቸው አንድ አይነት ነው የሁለቱም ዲስፕሌስመንት እና ዲስታንስ። ልዩነታቸውን አይተናል። መቼ አንድ አይነት እንደሚሆኑ በመጠን አይተናል። መቼ እንደሚለያዩ አይተናል። then ይሄን ቪዲዮ የሚጨርሰው በጥያቄ ነው። what is the difference between speed and velocity ነው። ይሄ ለእናንተ ተወዋለሁ። speed እና velocity ልዩነታቸው ምንድነው ወደሚለው ጥያቄ ይዞን ይሄዳል። ኦኬ ዲስታንስ እና ዲስፕሌስመንትን ካየን speed እና velocityስ ልዩነታቸው ምንድነው የሚለውን ጥያቄ እንድትወያዩበት ተወዋለሁ። በሚቀጥለው ቪዲዮ average and instantaneous velocity and acceleration የሚለውን እናያለን። የዛሬ ቪዲዮ ይሄንን ይመስላል። ኤኒ ጥያቄ ካላችሁ አስተያየት ካላችሁ ልጽፉልኝ ትችላላችሁ። አመሰግናለሁ።